እንኳን ለሰላም ከመጻፉ መሰለኝ የተወሰኑ አንቀጾች እንዳነበብ እንጂ እንደነጸደይ መግለጫ ልሰጥ አይደለም። አለይ አለማየሁ ልንጮ በአሁኑ ወቅት አንተ የምትከተለው ያንተን አባባል ተቀበልና የብሉሽ አጣጣል ዘይቤ ተነካናኪ ይባላል። ተነካናኪ ምን ማለት ነው? መስኮት ገረሱ። ተነካናኪ ያጣጣል ፈርጅ በሌላ ስሙ ቅርባዊነት ይባላል። በሀገራችን የባህል አሳሳል የበላይነት ቦታ ያላቸውን አይንና ፊትን በተለይ አይንን በሌሎች ስሜት ህዋሳትና ብልቶች ቀስ በቀስ መተካትና ብቻ እኩል ለማድረግ የሚሞክር ያሳሳል ዘይቤ ነው። በባህል ስዕሎቻችን አይን ትልቅ ቦታ አለ። አይን ማለት ርቀትና ሀሳባዊነት ሲሆን የየቀኑ ኑሯችን ግን የቅርብ አፋዊና ተነካናኪ የሚነካና የሚነካካ ውህደት የሚያሳዩበት ተነካናኪ የሚለው ጥንሰ ሀሳብ የወጣው ከዚህ ነው። ባለቤትና ተሳቢ ሳብጀክትና ኦብጀክት ሀተታዊ በሆነ መልክ ሲዋሃል ባህላዊ ስዕሎቻችን በርቀት የስሜት ህዋስ አይን የተመሰጡና በማሰብ ስርዓት ላይ የተመሰረቱ ናቸው። የማቅረብ የስሜት ህዋሳትን የመንካት፣ የማሽተት፣ የመቅመስ ኮስተር ባለመልካ እንተን ቀድሞ ያዛባነውን ውክልና ሪፕሬዘንቴሽን ለማስተካከል መጣራችን ያረካኛል። ወደዚህ ሀሳብ እንዴት መጣው? ኃላፊነቱ የባለቤቴ ይወረካ ነው። ያን ደራሲ ወዳጄ ጎረቤት ነበረች። ገና ከመጀመሪያ ሳቃት እንደ ሌሎች ዜጎች እንዲህ ነው እንዲያ ነው ብላ በመናቅ ሳታገለኝ ቤቷ አስገብታ ተቀመጥ ምን ልጋብዝ አለች። በውበቷ ተማርኬ ነበር። ገና ሳያት ፍቅር እንደያዘኝ ገብቶኝ ነበር። ምንም መመለስ አልቻልኩም። የሚበላ ትፈልጋል አለች። መልስ አልነበረኝም። ሳቅ ምሳዬን አልበላሁም። ኩላሊት ጥብስ ልበላ ነበር። አብረኝ ትበላለህ ልስራ አለችኝ። ቆንጆ ስትጋብዝም ቢባላል አይባልም ካልቆንጀል ነው። ማናት በደንብ የማታውቀውን ተቀመጥ ብላ ኩላሊት ጥብስ ምትጋብዝ? ይሻላል። በግማሽ ሰዓት ሁሉ ደረሰ። ኩላሊት ጥብሴን አንዴ እንኳን በእጄ ሳልነካ እንደ ትንሽ ልጅ እሷ እያጎረሰችኝ ጠግቤ በላሁ። ስሰናበተኝ ያጎረሰኝ እጇን ከነለበሰው መረቁ አገላብጬ ሳምኩት። ጣቶቿ ዛሬ ድረስ ለእኔ የፍቅር ምንጮች ናቸው። ቅርባዊነት ወይም ተነካናኪ የመጣው ከዚያን ቀን በኋላ ነው። የዚህ የኪነ ጥበብ ረድፍ ምንጩ ፍቅር ነው፣ በመተሳሰብ ስለመነካካት ነው። የዚያን ዕለት ጉርሻ አንዳንድ መሰረታዊ የሆኑ ግን ችላ ያልኳቸውን ነገሮች እንዳገኝ አደረገችኝ። መጀመሪያ ጉርሻ ምንድን ነው አልኩ። ቀላል ጥያቄ ነበር፣ መልሱ ግን ሰፊ ነው። ይህን በሚመለከት ለበለጠ ማብራሪያ ነቢዩ ጎበናን ብታነብ ደስ ይለኛል። ጉርሻ የሚያቀራርበን ነው። በጉርሻ አይኖቻችን የፈጠሩት ርቀት ይጠፋል። በኋላ እንዳየሁት መጎራረስ ወደ ወሲብ የሚጠጋ ኢትዮጵያዊ ድርጊት ነው። በማዕድ ዙሪያ እንዲቀመጥ የተገደደው ተከፋፍሎ ግለሰብ የሆነው ቡድንና ማህበረሰብ በሚዘረጋው የበላተኛ እጅ ድልድይነት ይቀራረባል። አብረን በልተን ሲባል ውስጡ ከባድ የጉርሻ ይዘታል። ጉርሻ አገናኝ አቀራራቢ ድርጊት ነው። ሌላም ዝርዝር ረድፍ አለው። በርበሬና ሚጥሚጣ በመብላት ሂደት ውስጥ ዜጋ ያልበዋል። በዚህም በእያንዳንዱ እንጀራ ሰበከት ላይ የአብሮ በላተኛችን የወዝ አሻራ ይታተማል። ይህ አስገራሚ የሆነ ግላዊ ማህተም ያለው እያንዳንዱ ሰው የራሱ ከማንም ግለሰብ የሚለየው የጣት አሻራ ስላለው የተቀናበረ ድራማ በሚጠጋ ማጉረስ ተብሎ በተሰየመ ድርጊት ማህበራዊ ቅንጅት ይከናወናል። በጉርሻ ድርጊት የግልና የማህበራዊ ዓላማዎች ሳይጋጩ ይቀርባሉ። ይህ ሁሉ አማካይ ወደ ሆነው ብልት ወደ አፍ ያመጣናል። ጉርሻ በአፍ መግባት አለበት። የጉርሻ ጉራሽና ጎራሽ የሚረካከቡት ታላቁ ቀዳዳ አፍ ነው። ለህይወት የሚያስፈልገው ምግብ የሚገባበት፣ ቋንቋ የሚሰራበትና ሰዎች በራሳቸውና በሌላው መሀል ያለውን ልዩነት የሚያጠቡት ወይም የሚያሰፉት በአፍ ነው።
አብን ሴቶችና ወንዶች የሚጋሩት ቀዳዳ ነው። ይሄ ግንዛቤያችንን ጠንካራ ሁለንተናዊነት ሰጥቷል። ወራሽ አፉን ሲከፍት አጉራሽ ህይወት እንደሚሰጠው አምኑ። እኔና አንተ፣ አንተና አንቺ ወዘተ በስብረት ውስጥ የሚጠፉበትና እኛ የሚሆንበት ነው። የቦታ ርቀት የሚሆንበት ነው። አብረው ተቀምጠው ሲበሉ የማይጎራረሱ አበሮች ቁጥራቸው ከበዛ ኢትዮጵያ የምትባል እንደሌለች ወይም በመለወጥ ላይ እንዳለች ምልክት ነው። ይህ የሚያሳየን አንድ ቅራኔ የባህል ህልውናችን ውስጥ እንደተከሰተ ነው። አንዳንድ በቅርብ በመወለድ የጀመሩ ልምዶቻችንን እዚህ ባጭሩ መጥቀስ ይፈቅድልኝ። እዚህ አዲስ አበባ አንዳንድ ቦታ እንጀራ በቢላ ሲቆረስ እናያለን። ይህን በቢላ የመቁረስ ባህል የጀመረው ማን ነው? ለምን ጀመረ? እንጀራን በቢላ መቁረስ እንጀራን ወደ ዳቦ ለማውረድ መጣር እንደሆነ አንተረት። እኛ ትልቁ ችግራችን እሁድ ኮፒ አድራጊዎች መሆናችን ነው። ፈረንጅ ዳቦ ሲቆርስ አይተን ከዛ ያን በጭፍን ያለ ጥየቃ ያለ ትንታኔ ተበደለ። የዚህ ችግር በራሳችን ማመን አለመቻላችን ነው። በራሱ የማያምን ህዝብ ወደ ባርነት የሚጓዝ ነው። ተነቃናቂ የስዕል አጣጣል ንቅናቄ አላማው በአያያዛችን ባሮች መሆን ባይቀርልንም የመሆኛ ጊዜውን የማዘግየት ቢያንስ ስለ ራሳችን እያወቅን ራሳችንን በቁጭት እየነቀነቅን ወደ መቃብር እንድንወርድ ነው። ለመሆኑ እንጀራ ለመቁረስ እጅ አነሳትና ነው ቢላ የመጣባት? በእንግሊዝኛ ኦቨርኪል ይባላል። ዝንብ ለመግደል ታንክ ስታወጣ ማለት ነው። እንጀራ ቢደርቅ እንኳን አይፈነክትም። እንጀራ ጠፊ እንኳን አይሆንም። ምኑ ሰይፍ ያስነዝዛል? ግን እንጀራ አገር ያቆማል። ያያመ የሚያምር አሁን አሁን ወደ ህብረተሰቡ በደንብ የቀረብክ ይመስለኛል። አንዳንድ ሰዎች ሶሻሊስት ሪያሊዝም ነው ይላሉ። የምስላቸው ሰዎች ኢትዮጵያውያን ናቸው። ኢትዮጵያዊነት ያለበትን የገባበትን ላይ ጠቀስኩትን ቀውስ ለመፍታት መሞከር ነው ስራዬ። ግለኛነትም አይደለም። የኔ ህይወት ሌላው ምሳሌ ነው። በሁለት በኩል የተዋደዱትን የስሜት ህዋሳት አንድ ላይ ለማምጣት ነው ሀሳብ። በባህሌ የሚሳሉትን ትላልቅ አይኖች ለማሳወር አይደለም። ከአብስትራክት ኤክስፕሬሽኒዝም ወደ ተነካናኪነት ወይም ቅርበኛነት የመጣው አሁን ያለውን የግል ፖለቲካ ፋሽን ተከታዮኝ አይደለም። ብዙዎቹ ስዕሎቼ ከተሳሉ ከርመዋል፣ አይገናኝም። ሲገባኝ ኪነጥበባችን በትንሹም ተንባይ ሊሆን የሚችለው ይሄ የርቀትና የቅርበትን ክፍፍል ሲያቃልል ወይም ባህልታዊ መንገድ ጭንቀት ወይም ሴንተሲስ ሲፈጥር ነው። አለማየሁ ሌንጮ፣ ባለፈው ሁለት ኤግዚቢሽኖችህ በ18 እና እንደገና 18 በተባሉት ሁለት ሴቶችን እንደ ሞዴል ተጠቅመሃል። እንዳየነው በተለያየ ደረጃ እነዚህ ቆነጃጅት ገላቸውን ያሳዩ ነው። ታዲያ የአንዳንዱ ግልጽነት በቅርብ ይታተም ወይ አይታተም እየተባለ ከሚያከራክረንና ሁለት ምዕራፎቹን በመጽሔት ካነበብነው ከደራሲ ገብሬ ገብርዬ ቀይ ሌሊት ልብ ወለድ ጋር የሚያመሳስሉት አለ። አንተ ግን በሌላ ቃለ መጠይቅ አይመሳሰልም እንዳልክ ሰምቻለሁ። ብታብራራ። በቀይ ሌሊትና በ18ቶች መሀል ያለው ልዩነት የእውቀትና የፐርፎርማንስ ነው። ቀይ ሌሊት ግልጽ የወሲብ ቋንቋ ይጠቀማል። ይሄ በሀገራችን የተለመደ አጻጻፍ አለ። ስላልተለመደ ኋላ ቀርደን ማለትም አለ። ከባድ የስለላና የጭቆና ስርዓት ባለባቸው ሀገሮች የዚህ አይነት የወሲብ ግልጽነት አለ፣ እንደውም እንዲኖር ይገባል። ስለዚህ ግልጽ የወሲብ ቋንቋ ማስክ ማለት ጭንብል ሊሆን ይችላል። ግልጽ የሚለው ቃል የተራማጅነት ወይም የቀዳሚነት ምልክትም አለ፣ ወይም እንደወረደ ማለት ኩመታ ነው። ማንም ስነ ጽሁፍ በአርትዖት ጎዳና የሚያልፈው ግብታዊ የተባሉ ድርሰቶች እንኳን ከመነበባቸው በፊት በአታሚ በአርታይ ይነካካል። ቀይ ሌሊት መዋቅር ያለው ልቦለድ ነው። መዋቅር እንደወረደ አይመጣም። ቅንነት ቢርበን እዚህ ድረስ አንሽም። እንደመጣልኝ ጻፍኩት ብሎ ሽወዳ የለም። እንደወረደ የሚመጣው ያለቀ መዋቅር እግዚአብሔር ሰራው ብቻ ነው። እኔ አጠቃላይ ማህበራዊ ሁኔታ ነው የማየው። የሴትና የወንድ ብልት ብቻቸው ቦታ የላቸው። በቅዱስ መጽሐፍ ከወሲብ በፊት ጉርሻ ነበር፣ በለስን መብላት አስፈሪውና ሰው የተነፈገው እውቀት ነበር። ያን ስጦታ መጠቀም አለብን። የእኔ ስዕሎች ጥናቶች ናቸው። አላማዬ እውቀት የመሰብሰብ ነው። ቀይ ሌሊት የውሰት ድርጊት ወይም
ኮፒ ፐርፎርማንስ ነው። ለምሳሌ በእኔ አንድ ስዕል ከቁርስ በፊት በተባለው በጎን የተሳለች ሴት አለች። ይቺ ሴት የውስጥ ልብሷን ታወልቃለች ወይም ትለብሳለች። ውስጥ ልብሷ ሳይሸፍናት በፊት በጨረፍታ ግልጽ ባልሆነ መልክ የእፍረቷን ጸጉር እናያለን። ከሴቷ አጠገብ አንድ ሰውዬ ራቁቱን ተኝቷል። የምናየው ግን ከወገቡ በላይ ነው። እዛ አልጋ ላይ ምን ይደረግ እንደነበረ ወይም ምን ሊደረግ እንደታቀደ ነገር አንፈልግም። በተለያየ መጠን እናውቃለን። ሁለቱም የስዕል ኤግዚቢሽኖቼ 80% የዚያን ጊዜ ወዳጄ ከነበረችው ዛሬ ባለቤቴ ከሆነችው በረካ ዙሪያ የሚያጠነጥኑ ናቸው። መነሻዬ ናት፣ እውቀትና ጥናት። ቀይ ለሊት ግን ፐርፎርማንስ። የገብሬ ገብርዬን ቀይ ለሊትን ከማንበብ በፊት የኔን ስዕል ማየት አለ። እውቀቱ ይቀድማል። እውቀት ሂደት አለ። በማወቅና በፐርፎርማንስ መካከል አፍታ ወይም የጊዜ ክፍተት አለ። የቀይ ለሊትን ፐርፎርማንስ የቀደመው ነገር የለም። በፐርፎርማንስ ካልሆነ በምን እናውቃለን አይነት ጥያቄ ሊኖር ይችላል። ልምድ እኮ ፐርፎርማንስ ነው ከማለት በመነሳት ታያለህ፣ ታውቃለህ እና ታደርጋለህ። በአንድ ጊዜ ነጥብ ውስጥ ዘራርቦ ሲከሰቱ ሰብአዊ ሳይሆን መለኮታዊ ናቸው። ለምሳሌ ስዕሎቼ በአብዛኛው የአንዲት ሴት ናቸው። ይቺ ሴት ገበና የሚባል የገላዋን ክፍል አታሳይም፣ ግን የገላዋ ክፍሎችን ለየብቻቸው እናጠናቸዋለን። መጀመሪያ ትንታኔ ወይም ብትንታኔ ነው። ይህ ሁሉ ግን በኋላ ይሰበሰባል። ይህን ስብሰባ በለ። ለምሳሌ በ18 ውስጥ ያለው እንደ መነሻ የምቆጥረው የመጀመሪያው ያለፈለገ ሰላም ጋቢ የተባለው ስዕሌ የሴትዮዋን ጀርባ የሚያጠና ነው። የሴቶቻችን ጀርባ ተጠንቶ አይታወቅም።